ሰላም ይህ ዋሻ አካዳሚ ነው። እንደገና ተመልሻለሁ። በዚህ ክፍል ደግሞ ስለ ሴማንቲክ ኤሌመንትስ አስተምራለሁ ማለት ነው። ሴማንቲክ ማለት ምን ማለት ነው? በራሳቸው ትርጉም ያላቸው HTML ኤሌመንትስ ማለት ነው። ስለዚህ ሴማንቲክ ኤሌመንትስ ካወራን ደግሞ ሴማንቲክ ያልሆኑ ኤሌመንቶችንም ማውራት የግድ ነው ማለት ነው። ለምሳሌ እዚህ ጋር ፉተር ብዬ ጽፌ ነበር። ፉተር ስንል በግርጌ ያለ የሚገኝ ስለዚህ ትርጉም አለው። ለሰርች ኢንጂን ትርጉም አለው። ለሰርች ኢንጂን ኦፕቲማይዜሽን ትርጉም አለው ማለት ነው። ለስክሪን ሪደርስ ራሱ ትርጉም አለው። ስለዚህ አንዱ ፉተር አንዱ ምንድነው ማለት ነው? ሴማንቲክ ኤሌመንት ነው ማለት ነው። ትርጉም ያላቸው ለምሳሌ ስፓን ትርጉም የለው፣ ስሞል ትርጉም የለውም። ነገር ግን ለምሳሌ ሄደር ትርጉም አለው። ሄደር መጻፍ ያለበት at the top ነው። ስለዚህ ለዚህ ዌብሳይትም ሄደር እናስገባለት ማለት ነው። ለምሳሌ this is header section ብዬ የጻፍኩት ነበረ ሄደር። ከዛ ይህንን ለምሳሌ ታይትል የሆነውን ልናስገባለት እንችላለን ማለት ነው። ስለዚህ እዚህ ጋር አስገባሁት ማለት ነው። ፉተር አሁንም ቅድም እንደነገርኳችሁ እዚህ ጋር ምንድነው? ሴማንቲክ ኤሌመንት ነው። እዛው ከታች ይቀመጣል። አንዳንዴ ሜን ራሱ ሴማንቲክ ኤሌመንት ስለሆነ ሁሉን ባንድ ላይ ቅፍ አድርጎ የሚይዝልን ምን እንሰራለን ማለት ነው? ሜን ሴክሽን ኦፍ our website እንሰራለን ማለት ነው። ስለዚህ ሜን ብለን ሜን በመጻፍ ሁሉንም የጻፍነውን እዚህ ጋር እናስገባለን። ዌብሳይታችን ላይ ብዙም ለውጥ የለም፣ ነገር ግን በተወሰነ ደረጃ አደራጅተነዋል። ይሄን አሁን ለምሳሌ ብዘጋው ላሳያችሁ። የምታገኙት ምን አለኝ? በኤችቲኤምኤል ውስጥ ምን አለ? ሄድ እና ቦዲ አለ። ይሄ ግድ እንደዚህ መሆን አለበት ሁልጊዜም። ስለዚህ ኤችቲኤምኤል ውስጥ ምን ያስፈልጋል? ሁለት ነገሮች ያስፈልጋሉ፣ ሄድ እና ቦዲ። ቦዲ ዌብሳይቱ እዚህ ጋር ዲስፕሌይ ሆኖ የሚወጣው የሚቀመጥበት ነው ማለት ነው። እዚህ ጋር ደግሞ አሁንም ኦርጋናይዝ ስናደርገው የምናገኘው ነገር ስንት ይሆናል ማለት ነው? እንደምታዩት ሲኤ ግን ላይን አልሆነልኝምና ከዚህ ቦዲ ውስጥ ያለው ምን አለ? እዚህ ጋር ፉተር አለ፣ ሜን አለ፣ ሄደር አለ ያሉት በጣም ስለ ስትራክቸርድ ሆነልኝ ማለት ነው። እዚህ ብዙ ጊዜ ባነር ልክ ነው። ለምሳሌ ይሄ ባነር ነው እንላለን። ከዛ ደግሞ ሌላው ሴክሽን ከታች ምን እናገኛለን? ፉተር እናገኛለን ማለት ነው። ለመለየት አሁን ለምሳሌ ፉተሩን ለመለየት ስታይል እናስገባለት። ስታይል ባክግራውንድ ከለር የሎ ያችሁት ምን ሆነ ማለት ነው? ግን let's just make it some kind of orange something, yeah, some kind of orange color, something like this, yeah, for the time being. በተመሳሳይ ሁኔታ ሄደሩና ፉተሩ እንዲመሳሰልልኝ ይሄንንም አፕላይ ላድርገው። የት ጋር ወስደዋለሁ? ሄደሩ ጋር ወስደዋለሁ ማለት ነው። ሄደሩም ምን ሆነ ማለት ነው? ከለር ኖረው ማለት ነው። እዚህ ጋር እንዳሳየኋችሁ አርቲክል፣ አሳይድ፣ ዲቴል፣ ፊገር ካፕሽን፣ ፊገር፣ ፉተር፣ ሄደር፣ ሜን፣ ማርክ፣ ናብ፣ ሰክሽን፣ ሰመሪ፣ ታይም እነዚህ እንትኖች ሰማንቲክ ነው። የራሳቸው የሆነ ትርጉም አላቸው። ይህን ብታነቡት semantic elements have a special meaning and describes its meaning to the browser የሆነ የራሳቸው የሆነ ሚኒንግ አላቸው። ለስክሪን ሪደሩ፣ ለሰርች ኢንጂን ኦፕቲማይዜሽን፣ ለሰርች ኢንጂኖች የራሱ የሆነ ትርጉም አላቸው ማለት ነው። አሁን በተወሰነ ደረጃ ዌብሳይታችንንም እንትናል ነው። ነገር ግን ለምሳሌ ዲቭ የሚባለውን ብንወስድ ዲቭ አሁን እዚህ ጋር ይህንን ደግሞ ኦርጋናይዝ እናድርገው። አሁን በተጨማሪ ለምሳሌ ዲቭ ብዬ h1 ብልና ኢንትሮዳክሽን ከንትን ካልኩ በኋላ ይሄንን የጻፍኩትን እስካሁን ላስገባው እችላለሁ።
እዚህ ጋር ላስገባው እችላለሁ ነገር ግን ይሄ ብዙም ትርጉም የለውም h1 እስከ h6 ስለሆነ h1 አለኝ ቀጥሎ መምጣት ያለበት ፓራግራፍ ነው ለዚህ ደግሞ ሎረም ኢፕሰን ልጠቀም እችላለሁ ማለት ነው እስኪ እንየው አሁን የኢንትሮዳክሽን ክሬት ማድረግ ቻልኩ ማለት ነው ከዛ ቀጥሎ ምናልባት ሌላ ዲቭ ይሄ ዲቭ ሴክሽን ለመፍጠር የሚያገለግለን ነው ትርጉም የለውም ማንኛውም አይነት ቦክስ ለመፍጠር የሚያገለግለን ነው ማለት ነው የኛው ለምሳሌ ፍሮንት ኤንድ ቴክኖሎጂስ ብዬ ልለው እችላለሁ ማለት ነው ከዛ ስለ ፍሮንት ኤንድ ቴክኖሎጂ የጻፍናቸውን ሊስቶች ወስጄ ላስገባ እችላለሁ ማለት ነው እዚህ ጋር ያሉት ያ መጀመሪያ አንኮመንት ላድርገው እዚህ ጋር ያሉትን በሙሉ ማኑዋሊ አንኮመንት ማድረግ እችላለሁ ይሄንን እዚህ ጋር ሪሙቭ አድርግና ከታች ደግሞ ያለውን ኮመንት ለጊዜው ምንም የሚታይ ነገር የለም ያ እዚህ ጋር አለ ከዛ ፍሮንት ኤንድ ቴክኖሎጂ እነዚህ ናቸው እነዚህ ስለሆኑ ሊስት ሚለውንም አብሬ ብወስደው ጥሩ ነው ኮሜንቱ ታስገባዋለሁ ማለት ነው እዚህ ጋር አስገባዋለሁ ከዛ እዚህ ጋር መጣልኝ እዚህ ጋር አሁንም ሌላ ዲቭ ልፍጠርና ዲቭ እየከጻፍኩ በኋላ h1 backend technologies ብዬ በመጻፍ ስለ ባክኤንድ ቴክኖሎጂ የጻፍኳቸውን ወስጄ አስገባቸዋለሁ ይሄ ለምሳሌ ስጽፈው የነበረ ላስወግደው እችላለሁ ስለማይጠቅመን ይሄም ስለማይጠቅመን አስወግደዋለሁ አሁን ክሊኒንግ ሪፋክተር ኮዳችንን ሪፋክተር ያደረግነው ነው ማለት ነው ይሄንንም አሁንም እነዚህን የምታያቸውን ፍሮንት ኤንድ ስለሆኑ ልወስዳቸው እችላለሁ ይሄም ለምሳሌ የተቀመጠ ነው ሪሙቭ አድርገዋለሁ ነው front end front end ስከታስቀምጥ እችላለሁ የሆነ አሁን እንዳያችሁት ብዙ እንትኑ ስላልተመቸኝ select all ከዛ control shift p browser what was this beautify the file beautify በማድረግ align እንዲሆን properly align እንዲሆንልኝ ያደረኩት ማለት ነው beautify ከሌላችሁ እዚህ ጋር beautify ሄዳችሁ እንትን በሉት beautify ከዛ install ታደርጉታላችሁ ማለት ነው install ከዛ ይሄንን open ለማድረግ control shift p ከዛ beautify the file ያደርገዋል ማለት ነው ያለ ኦኬ ይሄን ይመስላል በተወሰነ አሁን እንዳያችሁት ቅርጽ እየያዘ እየመጣ ነው ማለት ነው ስለዚህ በዚህ ክፍል እየተማርነው ስለ ሴማንቲክ ኤሌመንትስ ነበር ስለዚህ ኮሚት ላድርግ ማለት ነው git add git commit semantic በሌላ ክፍል እስከምንገናኝ ደህና ቆዩ